بيوهانس رأي مصاف مراف عند لا ينوت أنا لك زيابيري قالوا كبرنك ومالن بجيتاب يسوس كريستوس من دزيان بالو طولو مهون ميقباون نگر لاغل جيو چون دياساي زيابير لأرسو يسطو يسوس كريستوس رأي ينو يسوس ملعا كل لاغل جيو ليوهانس قلت ألت رسوم سلا زيابير قال الناس ليسوس كريستوس مسكرنت يا يون هلو مسكره زمنو كربوال انقديهن يتنبيت قال يميان بسؤونو يميسا موتنا يتسافون يميت أبقو بسؤوان ناتشو كفنارق مسافاتشن رلاي انيم لون كاني غار نلالن زيابير هوي امسقنا هادلو قالهن ودوالو كانتم مارالو يبزا السلام يماي وسدستا يدل هيوت زاريم نجم نزل علم علين امين بأديس كيدان كانت بيتا كريستياننا بمارسيل تلفزيون يهنن يهوانس رأي تكتاتاي تمرت متمارو يمتكتاتلو وغنوچي كزيك ان جمرو يهوانس رأي المصحف لتكتاتاي سامنتات منماري هونال የዮሐንስ ራእይ መጽሐፍ በ22 ምዕራፎች በ9830 ቃላቶች በ404 ቁጥሮችና በ300 ምሳሌዎች በ1000 የብሉይ ኪዳን ጥቅሶች የተዘጋጀ ብቸኛው የአዲስ ኪዳን የትንቢት መጽሐፍ ነው። ከአዲስ ኪዳናችን ውስጥ ብቸኛው የትንቢት መጽሐፍ የዮሐንስ ራእይ መጽሐፍ ነው። ይሄ መጽሐፍ በዘመኑ የነበሩ ክርስቲያኖች የሚኖሩበት ዓለም ሲናወጥና ችግር ሲገጥማቸው የመውጫ በር የሚፈልጉበትና የነገን ተስፋ የሚጨብጡበት ድንቅ መጽሐፍ ነው። በዚህ መጽሐፍ አማካኝነት እግዚአብሔር ዓላማውና እቅዱን ለቤተ ክርስቲያን ሲገልጥ እንመለከታለን። ራእይ የሚለው ቃል ወይም በእንግሊዘኛው revelation የሚለው ቃል መግለጥ የተሸሸገውን ማሳወቅ መጋረጃውን ማንሳት የሚል ሐሳብ ያዘኑ በ22 ምዕራፎች በ9830 የግሪክ ቃላቶች በ404 ቁጥሮችና በ300 ምሳሌዎች እንደዚሁም በ1000 ብሉይ ኪዳን ጥቅሶች የተዘጋጀ መጽሐፍ ነው። እና ብቸኛው የአዲስ ኪዳን የትንቢት መጽሐፍ ነው። ይሄ መጽሐፍ ራእይ የሚለው revelation የሚለው ሐሳብ መግለጥ የተሸሸገውን ማሳወቅ መጋረጃ ማንሳት የሚል ሐሳብ ያዘኑ የመጽሐፍ በአንኛነት እንደምታቁት በሮም ያገዛዝ ዘመን በክርስቲያኖች ላይ ከፍተኛ የሆነ ስደት መከራ ስቃይና ሰቆቃ ይደርስ ለነበረ ክርስቲያኖች በዘመናቸው በጣም በመከራ ሲቸገሩ እንደዚሁም የሚኖሩበት ዓለም ሲናወጥ የመውጫ በር የሚፈልጉበትና የነገውን ተስፋ የሚጨብጡበት ድንቅ መጽሐፍ ነው። ይሄን መጽሐፍ በሚያነቡበት ጊዜ መከራቸው መከራ ብቻ ሆኖ እንደማይቀር ስደታቸው ስቃያቸው ስቃይ ብቻ ሆኖ እንደማይቀር እግዚአብሔር መውጫ በር እንዳዘጋጀላቸው እንደዚሁም ደግሞ አሁን በምድር ላይ በክርስትና ህይወታቸው ምክንያት ከመያጡትና በህይወታቸው ከሆነው ነገር ይልቅ የሚበልጥ ተስፋ እንዳላቸው ዛሬን የሚያስንቅ ክብር ወደፊት እንደሚጠብቃቸው ክርስቲያኖች ይሄን መጽሐፍ በማንበባቸው አማካኝነት የሚያገኙ ነው። ትንቢተ ዳንኤል መጽሐፍ ስታነቡ 12ኛው ምዕራፍ 4ኛው ቁጥር ላይ የዚህን መጽሐፍ ቃል ስጋው በማህተም አተመው ይላል። ዮሐንስን ግን ይሄን የትንቢት መጽሐፍ እንዳዘጋው ይሏል። ለምንድነው ዳንኤል እንደዛ ያለው? ጊዜው ገና ስለሆነ ገና ስለሆነ ዝጋው ብሎ ይሏል። የዮሐንስ ራእይ ግን እግዚአብሔር ዓላማውን በማከናው ላይ በመፈጸም ላይ ስላለ የዚህን መጽሐፍ ቃል በማህተም እንዳታተመው ብሎ ይሏል። ናሰው የዮሐንስ ራእይን አንብቦ ሲጨርስ በሚገርማችሁ ሁኔታ በልቡ ውስጥ የሚጸነሰው ነገር ቢኖር ተስፋ ነው። ህይወት እንደዚህ እንደሆነ እንደማያበቃና የመውጫ በር እንዳለው ነው የሚመለከተው። ታዲያ ይሄን የዮሐንስ ራእይ መጽሐፍ የጻፈው ማን ነው ብላችሁ ስትጠይቁ የምታገኙት የዘብዲዮስ ልጅ ያዕቆብ ወንድም ሐዋርያው ቅዱስ ዮሐንስ እንደሆነ ከመጽሐፍ ቅዱሳችሁ ታገኛላችሁ። ይሄ ሐዋርያው ቅዱስ ዮሐንስ የመጽሐፍ ቅዱሳችንን አምስት መጽሐፎች ያበረከተልን ነው። ከዚህ መጽሐፍ በተጨማሪ የዮሐንስ ወንጌልንና የዮሐንስ መልእክቶችን ጽፎልናል። በተለይም ደግሞ የዮሐንስ ራእይን በተመለከተ ስታነቡ አራት ጊዜ ራሱ ዮሐንስ ዚህ የትንቢት መጽሐፍ ጻፊ እንደሆነ ታነባላችሁ። ዮሐንስ
በወንጌሉ የሚለን በክርስቶስ ኢየሱስ እመኑ ነው በመልእክቱ የሚለን ደግሞ እርግጠኞች ሁኑ ነው በዮሐንስ ራእይ አማካኝነት የሚለን ደግሞ ተዘጋጁ ነው ትላንትና የዮሐንስን ወንጌል ስንማር በክርስቶስ ኢየሱስ እመኑ ብሎ የነገረን ዮሐንስ እንደምታውቁት የዮሐንስ ወንጌል የማመንና ያለማመን ወንጌል እንደሆነ ታውቃላችሁ አመኑ አላመኑም እያለ የዮሐንስ ወንጌል ይሄዳልና ልክ በወንጌሉ አማካኝነት በመጀመሪያ ቃል ነበር ቃልም በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር ብሎ የነገረን እመኑት ብሎ የነገረን እሱ እግዚአብሔር ነው ብሎ የነገረን የማርያም ልጅ ብቻ አይደለም እሱ መለኮት ነው ከዘላለም የነበረ ነው ለዘመኑ ጥንት የለውም ለሕይወቱ ፍጻሜ የለውም እመኑት አለንና በመልእክቶቹ አማካኝነት ደግሞ እርግጠኞች ሁኑ ባመናችሁት እንዳትጠራጠሩ ዛሬ ብዙ ሰዎች እየተጠራጠሩ ነው ካጡት ነገር ከሚያልፉበት ሁኔታ ከሚሰሙት ነገር የተነሳ ያመኑትን ጌታ እስከ መጠራጠር ድረስ ደርሰዋል እና በከባድ መከራ በከባድ ስቃይ ውስጥ ብታልፉም እርግጠኞች ሁኑ እኔ መንገድ ነኝ ያላችሁ ያደርሳችኋል እኔ ህይወት ነኝ ያላችሁ ህይወት ሰጥቷችኋል እኔ የዘላለም ረፍት ነኝ እኔ እረኛ ነኝ ያላችሁ እሱ አያሳፍራችሁም እርግጠኞች ሁኑ ይልና በራእይ አማካኝነት ደግሞ ተዘጋጁ ያመናችሁት እርግጠኛ የሆናችሁበት እሱ ይመጣል ያከብራችኋል ደግሞ መጥቶ በድል ታዩታላችሁ የወጉት ሁሉ ያዩታል ብሎ ይናገራል ተዘጋጁ ብሎ ይላል አራት ጊዜ ጻፊው ማን እንደሆነ በዮሐንስ ራእይ መጽሐፍ ውስጥ ተጽፎ ታገኛላችሁ ለምሳሌ በዮሐንስ ራእይ መጽሐፍ ምዕራፍ 1 ቁጥር 1 ላይ በዮሐንስ ራእይ መጽሐፍ ምዕራፍ 1 ቁጥር 4 እና 5 ላይ በዮሐንስ ራእይ መጽሐፍ ምዕራፍ 1 ቁጥር 9 ላይ እንደዚሁም ደግሞ 22ኛው ምዕራፍ 8ኛው ቁጥር ላይ ራሱ ዮሐንስ የዚህ የዮሐንስ ራእይ መጽሐፍ ጻፊ እንደሆነ ታነባላችሁ እንደምታውቁት ሐዋርያው ቅዱስ ዮሐንስ የዘብዴዎስ ልጅ ያዕቆብ ወንድም የዮሐንስ ወንጌልን ሲጽፈው ስሙን አልጠቀሰም ነገር ግን በዮሐንስ ራእይ ላይ በቀጥታ ስሙን በመጻፍ ከዮሐንስ ብሎ ሰላምታ ያቀርባል እንደዚሁም ደግሞ የእግዚአብሔር አብን መልእክት የእግዚአብሔር አብን ንግግርና ቃል ተቀብሎ በመላእክቱ አማካኝነት ለሕዝቡ የሚያስተላልፈው ዮሐንስ እንደሆነ ይናገራልና ታዲያ በዮሐንስ ወንጌል ላይ ስሙን ካልጻፈና በዮሐንስ ራእይ ላይ ስሙ ከተጻፈ የትኛው ዮሐንስ ነው? ሐዋርያው ቅዱስ ዮሐንስ የዘብዴዎስ ልጅ ያዕቆብ ወንድም እንደሆነ በምን ማወቅ እንችላለን? የዮሐንስ ወንጌልና የዮሐንስ ራእይን ጻፊ አንድ አርገን መቀበል እንዴት እንችላለን? የሚል ጥያቄ ብዙ ሰዎች ይጠይቃሉ። ከዚህ ተነስተታችሁ መጽሐፋችሁን በደም ስታጠኑትና ስታነቡት የምታገኙት ነገር ምንድነው? በዮሐንስ ወንጌል ላይ የምትመለከቱትን አይነት አጻጻፍ በዮሐንስ ራእይ ላይ ታገኛላችሁ። ለምሳሌ ጌታ ኢየሱስ ክርስቶስን ቃል በሚል ስያሜ የሚጠራው ዮሐንስ ብቻ ነው። በመጀመሪያ ቃል ነበር ቃልም በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነው አይደል ቃልም ሥጋ ሆነ ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 14 ላይ ይልና በዮሐንስ ራእይ መጽሐፍ ምዕራፍ 19 ቁጥር 13 ላይ ደግሞ እንደዚህ ይላል በደም የተረጨ ይልና ልብስ የለበሰው ብሎ ስሙን ቃል ነው ብሎ ይናገራል በዚህ በዮሐንስ ራእይ መጽሐፍ ላይ በግ የሚለውን ቃል ከ25 ጊዜ አላነሰ ታገኙታላችሁ። ታዲያ ኢየሱስን በግ በሚል ስያሜ የሚጠራው ዮሐንስ ብቻ እንደሆነ ስትመለከቱ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የሚል ቃል ታነባላችሁ። በዮሐንስ ራእይና በዮሐንስ ወንጌል መካከል ተመሳሳይ የአጻጻፍ ስልቶችን ሲከተል ታያላችሁ። ለምሳሌ በፊት የሚለውን ቃል የምታገኙት በዮሐንስ አጻጻፍ ውስጥ ብቻ ነው። በዮሐንስ ወንጌል መጽሐፍ ምዕራፍ 11 ቁጥር 44 ላይ አላዛር ከመቃብር ሲወጣ ፊቱም በሻሽ ተሸፍኖ ነበር ይላል። በዮሐንስ ራእይ መጽሐፍ ምዕራፍ 1 ቁጥር 16 ላይ ደግሞ ፊቱ እንደ ፀሐይ ያበራል ብሎ ይናገራል። በጣም የሚገርማችሁን አይነት አንድ አይነት ያጻጻፍ ስልት በሁለቱ በትንቢት መጽሐፍና በወንጌል መጽሐፍ ውስጥ ታገኛላችሁ። ስለዚህ የዮሐንስ ራእይ መጽሐፍን የሚያጠና ሰው በመጀመሪያ እርግጠኛ መሆን ያለበት ይሄ በ22 ምዕራፍ በ9830 ቃላቶች በ404 ቁጥሮችና በ300 ምሳሌዎች እንደዚሁም በ1000 የብሉይ ኪዳን ጥቅሶች የተዘጋጀው ብቸኛው የአዲስ ኪዳን የትንቢት መጽሐፍ የጻፈልን የዘብዴዎስ ልጅ የያዕቆብ ወንድም ሐዋርያው ቅዱስ ዮሐንስ እንደሆነ ትመለከታላችሁ። ይሄ የዮሐንስ ራእይ መጽሐፍ ደግሞ የት እንደተጻፈ በምትመለከቱበት ጊዜ
በሮም ዘመነ መንግስት ወይም በሮም ያገዛዝ ዘመን የወንጀለኞች እስር ቤት በነበረችው ከኤፌሶን በስተደቡብ 80 ኪሎ ሜትር ርቀት ላይ በመትገኘው በጣም ድንጋማ በሆነችው በዚህ ሰዓት 3000 ሰዎች በሚኖሩባት ፍጥሞ በመትባለው ደሴት ላይ ሆኖ የጻፈው የትንቢት መጽሐፍ እንደሆነ መጽሐፉን ስታጠኑ ታገኛላችሁ። አጠቃላይ የፍጥሞ ደሴት ስፋቱ ምን ያክላል ብላችሁ ስትጠይቁ 34 ስኩዌር ኪሎ ሜትር ስፋት ያለው ደሴት ነው። በዛ ዘመን የሮም አገዛዝ ወንጀለኞችን የሚያስርበት ወንጀለኞችን የሚቀጣበት ቦታ ነው። ስለዚህ ዮሐንስ ጌታ ኢየሱስን በመከተሉና በመቀበሉ ክርስቲያን በመሆኑ ምክንያት እንዳገለግል ተብሎ በቅጣት በተጣለበት ቦታ ሰማይ ተከፈተለት። አካባቢው ዝግ ቢሆንም ሰማይ ግን ተከፈተለት። ከዛስ ድምጽ ሰማው ብሎ ይናገራል። ከዛም የጻፈው የትንቢት መጽሐፍ እንደሆነ ታያላችሁና እቺ ፍጥሞ የምትባለው ደሴት ከኤፌሶን በስተደቡብ 80 ኪሎ ሜትር ርቀት ላይ የምትገኝ በጣም ትንሽ እስካሁን ድረስ በጣም ጥቂት ሰዎች የሚኖሩባት ደሴት ነች። የተጻፈበት ዘመን ደግሞ ስትመለከቱ በሮም ያገዛዝ ዘመን ዶሚቲያን በሚባል ንጉሰ ነገስት በ95 ዓመተ ምህረት ክርስቶስ ከሞት ከተነሳና ካረገ ከ95 ዓመት በኋላ የተጻፈ መጽሐፍ ነው። ይሄ መጽሐፍ እንደምታቁት ብዙ ሰዎች የዮሐንስ ራእይ መጽሐፍን ሲመለከቱ የሚገባቸው አንድ ጉዳይ ነው። በጣም አስፈሪ፣ በጣም አስጨናቂ፣ በጣም ከአውሬ ጋር የተገናኘ ለማንበብ የማይፈልጉትና አፒታይታቸው በደም ዝግ የሚሆንበት መጽሐፍ ነው። ግን እንደሱ አይደለም የዮሐንስ ራእይ መጽሐፍ። ወዳጆቼ የዮሐንስ ራእይ መጽሐፍ ዋንኛ ትኩረት ኢየሱስን መግለጥ ነው። በመጽሐፍ ውስጥ ያሉ ክስተቶች፣ በመጽሐፍ ውስጥ ያሉ ድርጊቶች አይደሉም የዮሐንስ ራእይ ዋንኛ ዓላማ። የዮሐንስ ራእይ ዋንኛ ዓላማ ኢየሱስን ያ ትላንትና በቀራንዮ መስቀል ላይ ራቁቱን ያዩት፣ ጎኑ ሲወጋ ያዩት፣ ሲገረፍ ያዩት፣ ሲተፋበት ያዩት እሱ ነብይ ብቻ ሳይሆን ካህን ብቻ ሳይሆን ንጉሰ ነገስት እንደሆነ በክብር እንደሚመለስ በታላቅ ብርሃን ውስጥ እንዳለ እንደሚመጣ መናገር ነው። ዋናው የዮሐንስ ራእይ ትኩረት፣ ዋናው የዮሐንስ ራእይ ዓላማ ኢየሱስን ማሳየት፣ ኢየሱስን መግለጥ፣ ኢየሱስን በሚገባ ማብራራት ነው። ና ዮሐንስ ራእይ መጽሐፍን 22ቱንም ምዕራፎች 300ዎቹንም ምሳሌዎች 404ቱንም ቁጥሮች አንብባችሁ ስትጨርሱ የምታገኙት አውሬውን አይደለም፣ የምታገኙት ሌላ ጉዳይ አይደለም፣ የምታገኙት ንጉሱን በክርማው ንጉሰ ነገስቱን በዙፋኑ ላይ ትመለከቱታላችሁ። እስከበዝዝ ክብሩ ማንነቱ በታላቅ ብርሃን በ24 ሽማግሌዎች በእልፍ አላፍ መላእክት ተከበው ታዩታላችሁ። እና ተዘጋጁ ብሎ ይናገራልና ሰው የዮሐንስ ራእይ መጽሐፍን አንብቦ ሲጨርስ የሚያገኘው ኢየሱስንና ኢየሱስን ብቻ። እሺ አሜን በል። የተለያዩ የመጽሐፍ ቅዱስ አስተማሪዎች ይሄንን የዮሐንስ ራእይ መጽሐፍ ለመተርጎም የተለያዩ መንገዶች ይከተላሉ። የተለያዩ መንገዶችን ተከትለው የዮሐንስ ራእይ መጽሐፍን ለመተርጎም ጥረት ያደርጋሉ። የጆቫ ዊትነሶች ይሄን መጽሐፍ ካነበቡ በኋላ ኢየሱስ ክርስቶስ ወይም ደግሞ የዓለም ፍጻሜ በ1914 ዓመተ ምህረት እንደ ኢሮፓያን አቆጣጠር ማለት ነው ይሆናል ብለው ገምተው ነበር። ብዙ ሰዎች የሚሸወዱት፣ ብዙ ሰዎች የሚሳሳቱት የዮሐንስ ራእይ መጽሐፍ ጊዜ ቀመር ይመስላቸዋል፣ የጊዜ ስኬጁል ይመስላቸዋል። የሆነ ጊዜ የተቀመጠበት በቃ በዚህ ጊዜ እንደዚህ ይሆናል፣ በዚህ ቀን እንደዚህ ይሆናል ብቻ ብሎ የሚያወራ ይመስላቸዋል። ለምሳሌ የአድቬንቲስት እምነት ተከታዮች የዮሐንስ ራእይ መጽሐፍን ካነበቡ በኋላ የዓለም ፍጻሜ እንደ ኢሮፓያን አቆጣጠር በ1844 ኖቬምበር 22 ይሆናል ብለው ገምተው ነበረ። ይሄው ብዙ መቶ ዓመታቶች አልፎ እስከ ዛሬ ድረስ የዓለም ፍጻሜ አልሆነም። እና በጣም ብዙ የመጽሐፍ ቅዱስ አስተማሪዎች የተለያዩ የአተረጓጎም ስልቶችን ተከትለው የዮሐንስ ራእይ መጽሐፍን ለማብራራት ይሞክራሉ። በተለይም ደግሞ የተለመዱ 7 የአተረጓጎም መንገዶች አሉ። ከነዚህ የአተረጓጎም መንገዶች መካከል የመጀመሪያው ጥንታዊ የሚባለው ፕሪትሪስት የሚባለው የአተረጓጎም መንገድ ነው። ይሄ ጥንታዊ የሚባለው የአተረጓጎም መንገድ ምንድነው የሚለው? ይሄ መጽሐፍ ብሎ ይናገራል የተጻፈው በዛ ዘመን ለነበሩ ሰዎች ነው፣ የተፈጸመውም በዛ ዘመን ነው፣ ከዚህ ዘመን ጋር ምንም የሚያገናኘው ነገር የለም ብለው ይናሉ። ደግሞ ሌሎች ደግሞ አሉ ሂስቶሪካል ቲዮሪ የሚከተሉ እነ
እነዚህ ሰዎች ደግሞ ምን ብለው ይላሉ? ይሄ መጽሐፍ ከቤተ ክርስቲያንና ከዓለም ጋር የተገናኘን ታሪክ ያጸ መጽሐፍ ነው። በቤተ ክርስቲያንና በዓለም መካከል ያለ ሁለቱን የሚያገናኘውን ታሪክ ያጸ መጽሐፍ ነው። የሂስትሪ ቡክ ነው ብለው ያምናሉ። ሌሎች ደግሞ አሉ ስፒሪቹዋሊስት የሚባል ቲዮሪ የሚከተሉ ያተረጓጎም መንገድ የሚከተሉ። እነዚህ ሰዎች በመጽሐፍ ውስጥ የተጠቀሰው 300 ምሳሌ መንፈሳዊ ትርጉም ብቻ ነው ያለው ብለው ይላሉ። ሌሎች ደግሞ አሉ ፊውቸሪስት ነገ ተኮር አተረጓጎም ስልት የሚከተሉ አሉ። እነዚህ ሰዎች ደግሞ ይሄ መጽሐፍ የተጻፈው ነገ ሊሆን ስላለው ነገር ነው ከዛሬና ከትላንት ጋር ምንም አይነት ግንኙነት የለውም ብለው ይላሉ። ሌሎች ደግሞ አሉ አይዲያሊስት የሚባሉ ሐሳባውያን የሚባሉ እና ይሄን መጽሐፍ ለመተርጎም የሚሞክሩ። ይሄ መጽሐፍ በመልካምና በመጥፎ መካከል ያለ ውጊያን ነው የሚዘግበው ብለው ይላሉ። ቶት ነው አስተሳሰብ ነው ብለው ይላሉ። ሌሎች ደግሞ አሉ ክላሲካል ዲስፔንሽን የሚከተሉ። እነዚህ በጣም ወጋ ጥባቂ ተርጓሚዎች ናቸው። በመጽሐፍ ውስጥ የተጻፈው ሐሳብ በጠቅላላ አንድ ባንድ ይፈጸማል ቤተክርስቲያንም ኢየሩሳሌምን አልተካችም ብለው ይላሉ። ሌሎች ደግሞ አሉ ፕሮግረሲቭ ዲስፔንሽን የሚከተሉ ሰዎች እና አፕሮች የሚከተሉ ሰዎች ደግሞ አሉ። እነዚህ ሰዎች ኢየሩሳሌም ወይም እስራኤል የምትድነው ወይም ለእስራኤል የተነገረው የትንቢት መጽሐፍ የሚፈጸመው ኢየሱስን ስትቀበል ብቻና ብቻ ነው ብለው ይላሉ። እኛ የአዲስ ኪዳን ካህናት ቤተክርስቲያን ደግሞ እምንከተለው አይዲያሊስቶቹንም ክላሲክ ዲስፔንሽኖቹንም አይደለም ወይም ደግሞ ፊውቸሪስቶቹን ወይም ስፒሪቹዋሊስቶቹን ብቻ አይደለም፣ ሰባቱንም የአተረጓጎም መንገድ እንደ አስፈላጊነቱና እንደ አግባብነቱ ነው እምንከተለው። ምክንያቱም አንዱ የአተረጓጎም መንገድ ብቻውን ፍጹም ነው ሊባል ስለማይችል፣ በቂ ነው ሊባል ስለማይችል እንደየምራፉና እንደየቁጥሩ እንደየአገባቡ እንደየመልክቱ እንደየትንቢቱ አቀማመጥ እንዳስፈላጊነቱ ከሰባቱም ያተረጓጎም መንገዶች እንጠቀማለን። ወዳጆቼ ይሄ የዮሐንስ ራእይ መጽሐፍ እጅግ ምትወዱት እጅግ ምትባረኩበት በጣም ምትበረቱበት ኃይላችሁም ይታደስበት አንድ ቀንድ እንዳለው አውሬ ኃይልን አደርጋለሁ እንደሚል መጽሐፍ ተከና እግዚአብሔር ኃይላችሁን የሚያድስበት በጣም በጣም ምርኳችሁ የሚመለስበት ባነበባችሁት ቁጥር በጣም የምትባረኩበት ድንቅ መጽሐፍ ነው። ድንቅ መጽሐፍ ነው። ይሄ መጽሐፍ በሰባት መልኩ የምንመለከተው መጽሐፍ ነው። ስናጠነው ለዘጠኝ ክፍለን ነው የምናጠነው። መጽሐፉን ግን ስትመለከቱ በሰባት መልኩ ብትመለከቱት ዛሬ የምንማረው የመግቢያ ሐሳቡን ብቻ ስለሆነ የዮሐንስ ራእይ መጽሐፍ አንደኛ የፍቅር መስታወት ነው። የፍቅር መስታወት ነው ይሄ መጽሐፍ። እግዚአብሔር ለሰው ልጅ ካለው ታላቅ ፍቅር የተነሳ ያሰጋጀለትን የተከፈተ በር የበጉን ሰርግ ዘላለማዊ መንግስትና ሰማያዊ መዝሙር የምታነቡበት የፍቅር መጽሐፍ ነው። በዘፍጥረት የወደቀው ሰው በክርስቶስ ኢየሱስ የማዳን ሥራ እግዚአብሔር እንዴት ከውድቀት አንስቶ እንዳከበረው የምታነቡበት መጽሐፍ ነው። በዘፍጥረት መጨረሻው ያያችሁለት ሰው በዮሐንስ ራእይ ደግሞ መጨረሻውን ትመለከታላችሁ። ይሄ መጽሐፍን ስትመለከቱ እግዚአብሔር ለሰው ልጅ ያዘጋጀውን ዘላለማዊ መንግስት የማይናወጥ መንግስት እግዚአብሔር ለሰው ልጅ ያዘጋጀውን የተከፈተ በር እግዚአብሔር ለሰው ልጅ ያዘጋጀውን ሰማያዊ መዝሙር እዚህ ውስጥ ታነባላችሁ። ታላቅ ፍቅር ነው የምትመለከቱት። ልክ በትልቅ ህንፃ ላይ እንደቆመና በመስታወት በኩል ወደ ውጪ እንደሚመለከት መስታወቱ የከተማውን ሙሉ ገጽታ እንደሚያሳየው ልክ እንደዛ በዮሐንስ ራእይ አማካኝነት የምትመለከቱት የእግዚአብሔር አብን ፍቅር ነው። እንዴት ብላችሁ ከጠየቃችሁ በጣም የሚገርማችሁ መከራና ስቃይ ድካምና ልፋት ያለበትን ዓለም የዘፍጥረት መጽሐፍ ያሳያችኋል። የዘፍጥረት መጽሐፍን ስታነቡ ይሄ በስቃይና በመከራ በድካምና በልፋት የተሞላውን ዓለም ታዩና የዮሐንስ ራእይ መጽሐፍን ስታነቡ ደግሞ መከራና ስቃይ ድካምና ልፋት የሌለበትን ዓለም ትመለከታላችሁ። እሱ ብቻ አይደለም፣ በዘፍጥረት የምትመለከቱት ነገር ምንድነው መሰላችሁ? ፀሐይና ጨረቃ ለሰው ልጆች ሲያበሩ ትመለከታላችሁ። በዮሐንስ ራእይ ደግሞ ኢየሱስ ክርስቶስ ራሱ ብርሃን ሲሆን ትመለከታላችሁ። በዘፍጥረት መጽሐፍ ላይ አዳምና ሔዋንን ጋብቻ
ሰማችሁ በዮሐንስ ራእይ ደግሞ ቤተክርስቲያንና የኢየሱስን ሰርግ ትመለከታላችሁ እሱ ብቻ አይደለም በዘፍጥረት መጽሐፍ ኃጢያት ወደ ዓለም ሲገባ ታላችሁ በዮሐንስ ራእይ መጽሐፍ ደግሞ የኃጢያትን መጨረሻ ትመለከታላችሁ በዘፍጥረት መጽሐፍ የሰው ልጅ በዲያብሎስ ሲሸነፍ ትመለከታላችሁ በራእይ መጽሐፍ ደግሞ ዲያብሎስ ሲሸነፍና ወደ ጥልቁ ሲጣል ትመለከታላችሁ በዘፍጥረት መጽሐፍ እርግማን የሞላበትን ዓለም ታላችሁ በራእይ መጽሐፍ ደግሞ እርግማን የሌለበትን መጽሐፍ ትመለከታላችሁ ሰው ወደዚህ ዓለም መጥቶ ብቻ አይቀርም ወደ አዲስ ሰማይና ምድር ይሄዳል ብሎ ይላችኋል ወደሚጠፋው ዓለም መጥቶ ብቻ አይቀርም ወደማይጠፋው ወደ ዘላለም ሰማይ አዲስ ሰማይና አዲስ ምድር ይላችኋል ይሄ ሰማይና አሁን ያለው ሰማይና ምድር ድካም የሞላበት ልፋት የሞላበት መከራ የሞላበት ስቃይ የሞላበት ነው ራእይ መጽሐፍን ስታነቡ እግዚአብሔር ለሰው ልጅ ያዘጋጀውን ድካም የሌለበትን ስቃይ የሌለበትን ልፋት የሌለበትን አዲስ ሰማይና አዲስ ምድር በዛ ሰማይና በዛ ምድር በሽታ የለም ሞት የለም ኃጢአት የለም ድካም የለም ሃታቻቻቻቻ እግዚአብሔር አዘጋጅቶልኛል ለሚል አሜን ይባል እኮ አሁን መነግራችሁ ስለተዘጋጀላችሁ ዓለም እኮ ነው መነግራችሁ ዮሐንስ በራእዩ እንደዚህ ይላል ሰው ወደሚጠፋው ዓለም መጥቶ ብቻ አይቀርም ወደማይጠፋው ዓለም ይሄዳል ወደ አሮጌው ሰማይና ምድር መጥቶ ብቻ አይቀርም አዲስ ሰማይና አዲስ ምድር ተዘጋጅቶለታል ብሎ ይላል ይላል እሱ ብቻ አይደለም ወዳጆቼ ይሄኛው ይላል የዘፍጥረት መጽሐፍ ሞት የሚሰለጥንበት ዓለም ነው አዲሱ በዮሐንስ ራእይ መጽሐፍ ላይ የምትመለከቱት ደግሞ ሞት የማይሰለጥንበትን ዓለም ታላችሁ በዘፍጥረት መጽሐፍ የምትመለከቱት የሰው ልጅ ከኤደን ገነት ሲባረር ነው የምትመለከቱት በዮሐንስ ራእይ ደግሞ የመንግስተ ሰማያት በር ሲከፈትለት ትመለከታላችሁ በዘፍጥረት መጽሐፍ እግዚአብሔር የሰው ልጅ አስወጣው ይልና የገነትን በር በሚገለባበት ኪሩብ ዘጋው ይላል በዘፍጥረት ላይ የተዘጋ ያበር በክርስቶስ የማዳን ሥራ በዮሐንስ ራእይ ላይ ሲከፈታላችሁ አንድ ሰው ለኔ ተከፍቶልኛል ለሚል አሜን ይባል ባከጩና አሜን ባል እንደተባረረ አይቀርም እንደወጣ አይቀርም እንደጠፋ አይቀርም ዘፍጥረት የተዘጋ ዓለም ያሳያችኋል የተዘጋ በር ያሳያችኋል ዘፍጥረት ኃጢአት የሚሰለጥንበት እርግማን የሞላበት ሰው የተባረረበት ዓለም ያሳያችኋል የዮሐንስ ራእይ ደግሞ የተከፈተ የመንግስተ ሰማያት በር የማይናወጥ የዘላለም መንግስት የሚገርም እኮ ነው ይገርማል ሰማያዊ መዝሙር የበጉን ሰርግ ያሳያችኋል ያሳያችኋል እሱ ብቻ አይደለም የምትመለከቱት ይገርማችኋል በዘፍጥረት መጽሐፍ የሰው ልጅ ከእግዚአብሔር ፊት ሲደበቅ ታያላችሁ ከእግዚአብሔር ፊት ሲደበቅ ታያላችሁ በዮሐንስ ራእይ ደግሞ የሚናገረኝንም ድምጽ ለመስማት ዞር ባልኩኝ ጊዜ ወገቡን በወርቅ የታጠቀ ይላል ፊቱ እንደ ፀሐይ የሚያበራ ይላል በዘፍጥረት የእግዚአብሔርን ፊት ላለማየት የሰው ልጅ በቅጠል ሲደበቅ ታያላችሁ በዮሐንስ ራእይ ደግሞ ኢየሱስ ክርስቶስን በግርማው በውበቱ በብርሃኑ በታላቅነቱ ያየዋል አንድ ሰው ይህን ቀን የሚጠባበቅ ሰው ካለ አየዋለሁ የሚል ሰው ካለ አሜን ይባል አየዋለሁ የሚል ሰው ካለ አሜን ይባል ያመንኩትን አየዋለሁ የተከተልኩትን አየዋለሁ ይገርማል እኔ ወንበር አምጥታችሁልኝ ባሳያችሁ የራእይ መጽሐፍ የፍቅር መስታወት መጽሐፍ ነው ልክ በቤታችሁ መስኮት በኩል ወደ ውጪ ስትመለከቱ ከተማውን እንደምታዩ እንቅስቃሴውን እንደምታዩ አሮጌውን እንደምታዩ አዲሱን እንደምታዩ ብዙ ነገር እንደምታዩ የራእይ መጽሐፍ የፍቅር መስታወት ነው እግዚአብሔር ያዘጋጀላችሁን የዘላለም መንግስት እግዚአብሔር ያዘጋጀላችሁን የበጉ ሰርግ የማይናወጥ የተከፈተ በር አታካታሊቫንታ ታላችሁ ና ዮሐንስ በራእይ መጽሐፉ አማካኝነት እንደዚህ ይላል ፊቱ እንደ ፀሐይ ያበራል ጸጉሩ እንደ ነሐስ ባየሁት ጊዜ አለ ባየሁት ጊዜ ዘፍጥረት ላይ ተዘጋ የተባለው በር ዮሐንስ
ላይ ተከፈተ ይላችኋል። ዳግም አይላል በሽታ የለም ድካም የለም ስቃይ የለም ሰቆቃ የለም ይላል። ምን አይነት መባረክ ነው ባካ አሜን ባል ይላል። ስለዚህ የዮሐንስ ራእይ መጽሐፍን ስታነበው አፈራም አትደንግጡ። እንደዚህ ምናምን ተንቀጥቅጣ ተሳ የዮሐንስ ራእይ መጽሐፍ ስትከፍተ በክርማው መታገኘው አውሬውን ሳይሆን ንጉሱን ነው አሜን ይባላል። አውሬውን ማካቢሎስማ ሲሸነፍ እንዴት ወደ ጥልቅ እንደሚጣል መጨረሻው እንዴት እንደሆነ እግዚአብሔር እንዴት እንደሚቀጣው ነው መታል ማታካቻ ታሊፋ። ያው አበሻ ኩሩ ስለሆነ ነው እንጂ ይሄን በእንግሊዘኛ ለጥቁሮቹ ሰብከላቸው ቢሆን ኖሮ ሄ ታቻ ታሊካ ቲናታ በቃ ፈልሳን በእንግሊዘኛ ነው። አበሻ ግን ያው ኩሩ ነው መታረጓ ዘራ። የራእይ መጽሐፍን ስታነቡት እንዴት እንደሚወዳችሁ ነው የሚሰማችሁ። እንዴት እንደሚወዳችሁ እንደዚህ ይላል የሚከፍትና የሚዘጋ የሌለው የሚዘጋ የሚከፍት የሌለው የተከፈተ በር ባንተ ኮንዲሽን አይደለም ባንተ ሁኔታ አይደለም እኔ ከፍቷለሁ አለ ከፍቷለሁ አለ ማታካቻ ታሊፋ። እንደውም ታቀላችሁ መጽሐፉን ስታነቡ በቤተክርስቲያናችን ምን ነው ታቀላችሁ ለወደደን ከበደላችን ፈተሙ ላጠበን ላባቱና ላምላኩ መንግስ ካህናት እንድንሆ ላደረገ የሚለው ቃል ዮሐንስ ራእይ መጽሐፍ ላይ ታገኛለ ቻፕተር 1 ላይ ለወደደን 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 ከበደላችን በደሙ ላጠበን ዮሐንስ ይሄን ይላል ለወደደን ይላል ለወደደን። አያችሁ የዮሐንስ ራእይ መጽሐፍ የመወደድ መስታወት ነው የፍቅር መስታወት ነው የአብን ፍቅር መታዩበት መስታወት ነው። ሁለተኛ የዮሐንስ ራእይ መጽሐፍ የምታነቡ ሰዎች የዮሐንስ ራእይ መጽሐፍ የመጀመሪያው የፍቅር መስታወት ሲሆን ሁለተኛው ደግሞ የተስፋ መስታወት ነው። እግዚአብሔር የልጆቹን እንባ እንደሚያብስ ለጻድቃን እንደሚፈርድ አመጸኞችን እንደሚቀጣ ሙታንን እንደሚያስነሳ የምታዩበት የተስፋ መስታወት ነው። እንዳለቀሳችሁ አትቀሩም እንደተሰቃያችሁ አትቀሩም እግዚአብሔር እንባችሁን የሚያብስበት ቀን ይመጣል ብሎ ይላል። ሙታን እንደሞቱ አይቀሩም ይነሳሉ ብሎ ይላል። ለጻድቃን እግዚአብሔር ይፈርዳል ይላል አመጸኞችን ደግሞ ይቀጣል ይላል። ሰው የራእይ መጽሐፍን ሲያነብ የተስፋ መስታወት ያያል። በዮሐንስ ራእይ አማካኝነት ወደ ውስጥ ስትመለከቱ የምትመለከቱት ተስፋ እንዳላችሁ እንዳልተተዋችሁ እንዳልተጣላችሁ ህይወት እንደዚህ እንደማያበቃ መውረድ ብቻ ሳይሆን የመጨረሻው ላለመውረድ የምትወጡበትን ከፍታ በልጁ በክርስቶስ ኢየሱስ እንደተዘጋጀላችሁ ታያላችሁ ታያላችሁ። የተስፋ መስታወት እንዴ ምን ሆነ ነው እስከ መጨረሻም ይጸኑ እስከ መጨረሻ የሚጸኑ ክርስቲያኖች የሚያገኛቸውን ክብር እስከ መጨረሻ ለጸና ማታካጃ እስከ መጨረሻ ለጸና ዙፋን የሚል ቃል ታነባላችሁ 40 ጊዜ ያለ ተጻፈ። ለክርስቲያኖች እግዚአብሔር አምላክ በመድር ላይ ስሙን ጠብቀው እምነታቸውን ጠብቀው በትክክል በጽድቅና በእውነት ለኖሩ ሰዎች እግዚአብሔር የሚከፍላቸውን ክፍያ ምታዩበት አመጽኞችን እንዴት እንደሚቀጣ እስቲ እንደልባቸው ሲኖሩ ምታዩቸው ብዙ ሰዎች የሚቀጡበትን አቀጣጥና እግዚአብሔር ደግሞ ለክርስቲያኖች ምን አይነት ክፍያ እንዳዘጋጀላቸው መታዩበት መጽሐፍ ነው እና የተስፋ መጽሐፍ ነው። ሰው የዮሐንስ ራእይ መጽሐፍን ሲያነብ ይገርማል። አንድ ነገር ነው ማለት ያለበት እንኳን ፈጠርከኝ እንኳን ፈጠርከኝ። ለምሳሌ በጣም ብዙ ሰው ወደዚህ ምድር ሲመጣ ይሄ ምድር በድካምና በልፋት የተሞላ ስለሆነ መምጣቱ ምንም ትርፍ እንደሌለው እንደማይጠቅም ነገር ባልተፈጠርኩ ብሎ ሊል ይችላል። የዮሐንስ ራእይን ስታነበው የተዘጋጀልህን ክብር የተዘጋጀልህን ተስፋ ስታነበው ይገርማል። እንኳን ተፈጠርኩ እንኳን ተወለድኩ እንኳን አመጣኝ ሴቶች በቤታቸው እንዳስቀመጡት መስታወታቸው ጋር ሄደው የሚቋሉበት ልክ እንደዛ የዮሐንስ ራእይ መጽሐፍ ልክ እንደዚህ መስታወት ላይ ገርማል። ልክ ሴቶች እዛ መስታወታቸው ጋር ሲሄዱ ብዙ ነገር ነው የሚያዩት ልክ እንደዚሁ የዮሐንስ ራእይ መጽሐፍም ስትጠቀውና ስታነበው አንዱ መታገኝ ተስፋ ነው የመጀመረው መታገኝ ፍቅር ነው ፍቅር ነው። እግዚአብሔር የልጆቹንም ባብሳ እንደውም ካስታወሳችሁ አታልቅሳለኝ አታልቅስ
ማተቡን ይፈታ ዘንድ ተቻለ የታቻ አታልቅስ አታልቅስ ሲል አታልቅስ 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 ማተቡን ይፈታ ዘንድ ተቻለ ያው አልገባም ወደዛ መግቢያ ስለሆነ አታልቅስ ና ዮሐንስ ራእይ መጽሐፍ ስታነቡት አንድ ምይመጣላችሁ መንፈስና መልእክት እንደዚህ ነው አታልቅስ ሰው የዮሐንስ ራእይን ካነበበ በኋላ ማኮምፐስ አይችልም ይከብራል ቀና ነው የሚለው ቀና ቀና ብሎ ነው የሚንቀሳቀሰው በቃ ቀና ሶስተኛ ይሄ ዮሐንስ ራእይ መጽሐፍ የድል መስታወት ነው ዳቢሎስ በአለም ፍጻሜ እንዴት እንደሚጣል የምትመለከቱበት መጽሐፍ ነው እንዴት ባለ ሁኔታ እግዚአብሔር እንደሚጠለው እግዚአብሔር እንደሚቀጣው የምትመለከቱ የድል መጽሐፍ ነው የድንጋጤ መጽሐፍ አይደለም የፍርሃት መጽሐፍ አይደለም የተስፋ መቁረጥ መጽሐፍ አይደለም የምን ይሻለኛል መጽሐፍ አይደለም ባላጋራችሁ ጠላታችሁ ጠዋትና ማታ ውድቀታችሁን ሲፈልግ የነበረ ሊያጠፋችሁ ሲሞክር የነበረ እንዴት እንደሚጠፋ እንዴት እንደሚዋረድ እግዚአብሔር እንዴት እንደሚጥለው እንዴት አርኮ እንደሚቀጣው የምታነቡበት መጽሐፍ የድል መጽሐፍ የድል መጽሐፍ አራተኛ የምስጋና መስታወት ነው የምስጋና መስታወት ነው መላእክት ሲዘምሩ ጻድቃን ሲዘምሩ ህፃናት ሲዘምሩ የምትመለከቱበት መጽሐፍ ነው ይሄ ደግሞ ይገርማቸዋል ለኛ አዲስ አይደለም እንዴ ሲባል እዚህ ምድር እያለን ፕራክቲስ እያደረግነው ያለነው መዝሙር ለበጉ መዝሙር ለታረደው በግ መጽሐፉን ስታነቡት ለታረደው በግ ኃይልና ክብር ባለጠግነት ይያሉ ሽማግሌዎቹ እየተንበረከኩ መላእክት ወታላቅ ድምጽ በልዩ ዜማ ለሰማዩ ተሞልቶ ማደሪያው በመስጋና ተሞልቶ ታላችሁ ሰው የዮሐንስ ራእይ መጽሐፍን ሲያነብ የሚመለከተው የመስጋና መስታወት ነው እዛ ውስጥ ጻድቃን እንዴት እንደሚዘምሩ ታላችሁ እዛ ውስጥ እንዴት መላእክት እንደሚዘምሩ ታላችሁ እንዴት ቅዱስ ቅዱስ እንደሚሉ ታላችሁ በማይረጅ ክብር በማይተበዝዝ ውበት በማይደክም ክንድ እንዴት አምላካችሁ በዙፋኑ ላይ እንደሚመለክ ታላችሁ እዚህ ቤት መንፈስ አለ ጌታ አክባሪዎስ የሆነ ትውልድ አለ እኔ ከዚህ በፊት ነግራችኋል የኢትዮጵያን መንፈሳዊ ሁኔታ ዲተርማይን የሚያደርግ ደመና ሐዋሳ ላይ አለ ሐዋሳ ላይ ያለ መንፈስ ሐዋሳ ላይ ያለ ደመና ሐዋሳ ላይ ያለ ክብር አለ እግዚአብሔር መስክሬ ነው ከ50 አመት በፊት ጀምሮ የኢትዮጵያን መንፈሳዊ ሁኔታ የሚወስን ክብር አለ እግዚአብሔር ማንታ እሺ አሜን ይባል ይሄ ዮሐንስ ራእይ መጽሐፍ የምስጋና መስታወት ነው ብዬ ስለ ቀድም እኮ ነገር ያለው እዛ አዲስ አበባ የንግድ ባንክ ህንጻ ላይ ብትቆም ሁሉንም አዲስ አበባ ነው የምታየው አንዳንድ ትልልቅ ፎቅ ላይ ብትሆን ሁሉንም በመስታወት በኩል ስታይ ትልልቅ ሁሉ እና ታል ከተማውን በመሰረቱ እዛ ላይ ስትወጣ ታቃለህ እዚህ መሬት ላይ ትልቅ ሆነ እዛ ላይ ትንሽ እንደሚሆን የዮሐንስ ራእይ መጽሐፍን ስታነበው እንደዛ ነው የሚሆነው በቃ ይዞክ ምናም ሰማይ ተከሰ ነው የሚወጣውና ወደ ምድር ስታይ ያንስባል ወደ ዛሬ ስታይ ያንስባል ወደ ትላንትና ስታይ ያንስባል እሱ ብቻ መሰለ የዮሐንስ ራእይ የምስጋና መስታወት ነው በሱ በኩል ስታይ የምታየው መሰለ መላእክት ሲዘምሩ ጻድቃን ሲዘምሩ ማጃታ ታሊፋ ደሞ ልብሳቸውን በበጉ ደም ያነጹ ዘምባባ ይይዘው እነዚህ ከየት ነው የሚመጡ ሲባ ከታላቁ መከራ የመጡ ልብሳቸውን በደሙ ያነጹ እዛ ለቅሶ የለም ሐዘን የለም ስቃይ የለም ድካም የለም እዛ የምስጋና መስታወት የማይቋረጥ ምስጋና ታያለ የማይቋረጥ ምስጋና የማይቋረጥ ምስጋና ቅዱስ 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 ያለህና አይነበርክ ቅዱስ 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 ከሙታን በኩር የታመነው ምስክር ያለውና የነበረው የሚመጣውም ተብሎ እንደተጻፈ ዮሐንስ ራእይ የማታረጅ የማትደክም የማትደበዝዝ ክንድ የማይደክም እግዚአብሔር ቅዱስ እግዚአብሔር ቅዱስ እልፋላፍት መላእክት ያመሰግኑታ አንተም ከነሱ ጋር ትገባና እግዚአብሔር ቅዱስ እግዚአብሔር ቅዱስ የተከፈተ የመንግሥተ ሰማያት በር የዘላለም መንግሥት የሰማያዊ መዝሙር ቅዱስ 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 እስቲ አሜን በሉ አሜን
أمسيا كوي مغبيا ولي اندزي كهون سنكتن اندزي اندامن لون بمسارتو يهوان نسرائي مصافن انيا مناتانو أوريون في اللغاد اللو بزي مصافوست امت ملكتو اچو ليو ليو هونو بچن يا يهوان نسرائي مغلج اوچا عندنا قولنا مثاله زوفان الميل قال ستان أبو كاربا كذي بلاه تصفر إيه زوفان الميل وقال بس كم ترى شال ميس أنو كريستيانو كت زجاج جون كبر مالت تي بس كم ترى شال ميس أنا لميس أنا لميس أنا يتزجاج جون كبر تال قايتو زي مس عفوس عند متملكة تلو يوم قالج أم مثاله سبات كتر تال سبات كتر ياندن نجار فسق من تلما سايت ميول كتر كذاس فسق من تقول دلو نجار لما سايت ده موس دس كتر نبي تكمل سدس كتر مالت سبع سكان ساند مالت سدس كتر مالت سبع سكان ساند مالت سبع سكان ساند مالت غدولو مالت سلازي سدس مالت غدولو مالت سؤال سوس كتر دبو ينجر مع الرجاجة جا سلازي عودل سبع كتر ياندن نجر فسوم من تلما سايت ميول قال كوين كترنو سدس كتر مالت دبو سبع سكان ساند مالت سيون فسوم غدولو مالت سلازي سدس سوس كذي سدس سوس كذي ستان سوس كتر ينجر مع الرجاجة أكل سلازي من مارت مثلا غدولو بيشاسان فسوم غدولو أو سدس أنا مسيب منا سبعتو منافس توش سيل يهوان إسرائيل مسافة متملكة توت فسوم يهونوني من فسق دوسن سرعة سبعتو مكرز وش سبعتو مهاتب يا رسول ناجر يكذبن فسوم يهونون فردون تال أنا إيه مسافة ستان بق إيه ياسفر الرهور ذا وكينج ديد نعم نو منهم يالوك ما يتعرشوا إنه متى إنه قدونا له إنتي تارجو زابير أشكن ترون دمي تلو إنتي تارجو كريستيان وشتك مونديت بتالك مزمور ناسي ما دمي مولو تال زيالك زي ببزو مكراب زي ببزو شكر يتعم ما يكبره يتسدد يتكتلو يتجرف يتبزو نجري هنا يتكتلو جيتا لا سكمل يتعرشوا له ميسمو كريستيان وش يا سجى جنة جون كبر أنا بزوسه قد لا بين بلو يوم أنا جرى أتاو بلو نتلاقي لبزار زندرو قوان نتلاقي لهم غابي درب كفلك كاواتا غابي درب كفلك يمسكنا مستوت بعروقي وسمعينا بدرس عينا جرق أنا مي أبغى روتي كرما زادكمو كريستوس راسو برهنا تشو بعو برهنا تشو يكرم هال زيمشا زاغنا يمشى مي كرما هال يوم نبزيم أتاف كورس لمن مسألة شمعي تبزز برهان تقو برهان انا هيك قال ما يملكتو بنتي قال ايه قرمي عمستيا ييوان نسرائي مصحف يهولت عالم مستوتنو يهولت عالم مستوتنو راسو يكرم أشوا كنا نتجع إخبارن كارس ساتنا الناس مر يزار اسم من ثامن تندنا بريونا ثانو يوم كرلت من المرجين نهي يتعو كني أدل أنا نانتا سنغني تكلا شيء سلا سامت لبوا تاتن بركو آن يسلا سام من ثامن قول ما سوينيال أجات كده ملايا شوم سيدراك سيزمر بزو هيالان برو باملاك إلهي تخرارو كدسون آيل يتغدا درو يازنا چو عمد لبسو تاريكا چو تقلبسو ألغيتا بلايا چو نقصو كبور حيال كبور لزير عالم يمتنون أملاكاتين إكزيابيهير كبور حيال كبور لزير عالم يمتنون أملاكاتين
يا يوحنس راي مصحف يولت عالم مستوت نو علاچو ابيت عندم اون بفطمو تسيت بلو يناغرنا ሁለትም ደግሞ በመንፈስ ነበርኩ ይላል once in a time ያለበትን በድንጋይ የተሸፈነች የፍጥሞ ደሴትን ይነግረንና እዛው ጋር ደግሞ በመንፈስ ነበርኩ ብሎ የሁለት ዓለም መስታወት አርጎ ያሳየናል በምን አይነት ምድራዊ ሁኔታ ውስጥ እንደሆነና በምን አይነት መንፈሳዊ ሁኔታ ውስጥ እንዳለ ያሳየናል የሁለት ዓለም መስታወት ነው ዮሐንስ ራእይ መጽሐፍ ስድስተኛው የታማኝነት መስታወት ነው የታማኝነት መስታወት ነው እስከ ሞት ድረስ የታመንክ ሁን ይላል በራእይ መጽሐፍ ምዕራፍ 2 ቁጥር 10 ላይ እስከ መጨረሻው ድረስ የተሳካልህ ሁን አይልም ክርስቲያን የሚመዘነው በታማኝነቱ እንጂ በስኬታማነቱ ስላልሆነ የራእይ መጽሐፍ የታማኝነት መስታወት ነው ሰው በምን አግባብ እስከ ምን ድረስ ለእግዚአብሔር ሊታመን እንደሚገባው የሚያይበት የሚማርበት መስታወት ነው የታማኝነት መስታወት ነው የራእይ መጽሐፍ እስከ ሞት ድረስ እስከ ማጣት አይደለም እስከ መሰደብ አይደለም እስከ መዋረድ አይደለም እስከ መቸገር እስከ መገፋት እስከ መታመም አይደለም እስከ ሞት ድረስ እስከ ማጣት አይደለም የመኖሪያ ቦታ እስከ ማጣት ስምህን እስከ ማጣት ክብርህን እስከ ማጣት አይደለም እስከ ሞት ድረስ በጭክ ላይ ሰንሰለት በግርግ ላይ እግር ብረት እስከ መግባት አይደለም እስከ ሞት ድረስ እስከ ሞት ድረስ የመጨረሻውና ሰባተኛው ይሄ መጽሐፍ የሥርዓት መስታወት ነው በሰማይ ዋጋ ያላቸውን የጸሎት የመስዋዕት የአምልኮ ሥርዓቶችን መታዩበት መስታወት እኛ በዚህ መጽሐፍ አማካኝነት የምናፈላልገው አውራ የለንም እኛ በዚህ መጽሐፍ አማካኝነት የምናየው የምንማረው ንጉሰ ነገስት ያለ በዚህ መጽሐፍ አማካኝነት ሞቶ ወደ መቃብር የገባ ጃንሁሄ ሳይሆን በዙፋኑ ላይ ያለውን ጃንሁሄ ነው የምናየው ካፈር በታች ያለውን አይደለም ሞት ያሸነፈውን ጃንሁሄ አይደለም ሞትን ሞካ የሰበረው ሞትን ትል ያደረገው እሱን ነው የምናየው እና ንጉሱ እንዴት እንደሚመለከና እና ዮሐንስ እንደዚህ ይላል በዮሐንስ ወንጌል መኑ ይላል በመልእክቶቹ እርግጠኞች ሁኑ እንዳትጠራጠሩ በፍጹም ስጋት እንዳይገባችሁ በራእዩ ደግሞ ተዘጋጁ ቶሎ ሊሆን ያለውን ማለት የጊዜ ቀመር እንዳይመስል በእግዚአብሔር ፕሮግራም ውስጥ እየተፈጸመ እየተከናወነ ያለውን ወዳጆቼ አንዱነት ልንገራችሁ ከሚቀጥለው ሳምንት እንደው ለኛ ለክርስቲያኖች የሚያስጨንቀን የመጨረሻው ያለን ፍጻሜ ቀን አይደለም እኛ ክርስቲያኖች የሚያሳስበን ዝግጅታችን ነው እንጂ ቀኑ አያስጨንቀንም የሰማይ ሰው ቀኑ አያስጨንቀንም እኛ በጣም የምንጣደፈውና የምንጨነቀው ስለ ዝግጅታችን ነው እንጂ ስለ ቀኑ አይደለም ያቺን ቀንማ በናፍቆት ነው የምንጠባበቃት ያቺን ቀንማ የውጉት እያዩ አይደለም የሚጠብቁት ምን ማለት መሰ አይደለም ያመኑት ያኔ በመጀመሪያ ሲመጣ ማንንም ሳያቅ ነው የመጣው በበረት ግርግም ነው የተወለደው በጨርቅ ነው የተጠቀለለው አሁን ግን በታላቅ ግርማ አይደለም ያመኑት ያላመኑት የውጉት እንኳን እያዩ ይገርማል እና ታላቅ ለቅሶ ያለቅሳሉ ይላል ይገርማል ቅዱሳንስ በታላቅ በሰማይ ዋጋ ያለውን ሥርዓት ነው የምትመለከቱት ይሄ መጽሐፍ የዮሐንስ ራእይ መጽሐፍ ባጭር አማርኛ መስታወት ነው መጽሐፉን ስታዩት የሰማይን ሥርዓት ታያላችሁ እንዴ ብለው ጻፉ ሰው ወደ አላፊው ዓለም እንደመጣ አይቀር ወደ ማያልፈው ዓለም ይሄዳል የሚል መጽሐፍ ወደ ማያልፈው ዓለም ይሄዳል እና ይሄ መጽሐፍ የፍቅር መስታወት ነው ይሄ መጽሐፍ
يتسفى مستوت إيه مصحف يدل مستوت إيه مصحف يمسغانا مستوت إيه مصحف يهولت عالم مستوت إيه مصحف يسماي سرعات مستوت مستوت يمت تدستوبت انديت بزي مستوت بكل يونينين بس بون اندي اندي بلا بزي مستوت بكل اندي بلا تنطرات ستايو من مسل متايو لوددن كبدلاچن بد فقر تايالله زفطرت لاي يتزغا بر ارغمان ميسلطن بت مدر حطيات يالبت عالم تال برأي مصحف تكمو يتكفته يمنغست سمايات بر دمو سماي لنغر اغزابركو ميغر مكونو زفطرت مصحف لا يسون لي سيفطرو تاقالاچو عند انغدا يغابزه سو انغداو بطام مياكبر سو غاباش سو انغداو كمطا بوالا ادلم لانغداو من اندمياززاجلت اميروارواط ሳያመጣው በፊት እንግዳው ሳይጠራው በፊት ነው ቀድሞ ለእንግዳው የሚያስፈልገው ነገር የሚያዘጋጀው ዘፍጥረት መጽሐፍ ላይ እግዚአብሔር ሰውን ከመፍጠሩ በፊት ለተከታታይ ቀናቶች ለሰው የሚያስፈልገው ነገር በጠቅላላ አዘጋጀለት ይላል ልክ እንደዚሁ ይገርማል በዚህ መጽሐፍ በኩል ስትመለከት የምትመለከተው መሰለ ይሄ ክብር ጌታ ንጉሰ ነገስት የሆነው ኢየሱስ እኛን ከመውሰዱ በፊት من عينت يدا يازغا جلن يالون عالم تمن دكام سقاي لفات منام يليلبت ركمات موت يليلبت عالم تا كزاس يمچرشا مسله يبغون سر طلق سقطان مكناتو زفطرت مصحف لاي من ايتان ادم نا حيوان سيغابو ايتان براي مصحف بيتا كريستيان نا كريستوس سرغاچون تان لبساچو مبغو دم يانسوتن سال مبغو سرغ لاي تادمو بقى نا هي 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 مستوت يمسغانا مستوت سلوونا قدم هي هي مزمور باي زول انيا هون زايدن لبغو سيزمر انغدا ادلن يس جاد انيا يسمى لبغو سيزمر انيا زا انغدا ادل ازي كو جمره نو المزمور አሁን ቀድምን ብለን የዘመርነው ብዙ ሃያላን በሩ በአምላኬ ላይ ተክራሩ ቅዱሱን አይል የተገዳደሩ ያዝናቸው አመድ ለብሶ ታሪካቸው ተቀልብሶ አለ ጌታ በላያቸው ነግሶ كبر كبر هاي الكبر لزلالم يمتنور أملاكاتين إكزيابيهير كبر كبر هاي الكبر لزلالم يمتنور أملاكاتين إكزيابيهير ብዙ ሃያላን በሩ በአምላኬ ላይ የተኩራሩ ቅዱሱን አይል የተገዳደሩ ያዝናቸው አመድ ለብሶ ታሪካቸው ተቀልብሶ አለ ጌታ በላያቸው ነግሶ ክቡር ክቡር ለዘላለም የምትኖር አምላካችን እግዚአብሔር ክቡር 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 ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር ብዙ ኃያላን ነበሩ በአምላኬ ላይ የተኩራሩ ቅዱሱን የተገዳደሩ ያዝናቸው አመድ ለብሶ ታሪካቸው ተቀልብሶ አለ ጌታ በላያቸው ነግሶ እልልታ ጭብጨባ ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን
يمكر عوانز سيمولا يقوبز ونسي لالا ما نوزنو كاملا قاسي الليلة يفرس هيوة تقاي كلو سيقر قري تاماي اكسيا بيني لسلام متاماي كبر كبر حيال كبر لسلام يمتنور عملاقاتي اكسيا بيه كبر كبر حيال كبر لسلام بزو حيالا نبرو باملاكي لا يتقرارو كدسون عيل يتقرارو يازناتو عمد لبسو تاريكاتو تكالبسو عالقيتا برايتو نت هلو تاتن جبا كبر كبر حيال كبر لسلا كدسون عيل يتقنادرو يازناتو عمد لفسو تاريكاتو تقالبسو عالقيتا بلاياتو نكسو بلتاتو جمع كبر كبر حيال كبر لسلا በዛ ዘመን ይኖሩ የነበሩ ክርስቲያኖች መከራሲ በዛባቸውና ሚኖሩበት ዓለም ሲናወጥ የመውጫ በር የሚፈልጉበትና ይሄ ነገን ተስፋ የሚጨብጡበት ነው አልኳቸው እና የራይ መጽሐፍን ስታነቡት ምን የሚል መዝሙር ይመጣላችሁ አቢባል ብዙ ሃያና ነበሩ ባምላኬ ላይ የተቀራሩ ቅዱሱናይ የተገዳደሩ ያዝናቾ አመድለምሶ ታሪካቾ ተቀልምሶ አለጊዛ በላያቾ ነክሶ ኪቡር ኪቡር ሃያን ኪቡር ለሰላለም የምትኖር አምላካቺ እግዚአብሔር ኪቡር ኪቡር ሃያን ኪቡር ለሰላለም